በበዛበት ሀገር ሀብታምም ደሃ ነው። ይህንን የተናገረው ታላቁ አትሌት ትሁቱ ጀግና እየተባለ የሚወደሰው ቀነኒሳ በቀለ ነው። ቀነኒሳ በቀለ ይህንን ንግግር የተናገረው በትላንትናው ምሽት ገመዳ በተሰኘ የቴሌቪዥን ፕሮግራም ላይ ነው። በዚህ የቴሌቪዥን ፕሮግራም ላይ ጠያቂው በውጭ ሀገር እንደምናውቀው አትሌቶች ቅንጡ ወይንም ሱፐርካር የሚባሉትን መኪናዎች ነው የሚያሽከረክሩት ቀነኒሳስ በሚል በኦሮምኛ ይጠይቀዋል። ቀነኒሳም እውነት ለመናገር በሀገራችን አለኝ ብለህ ዘመናዊ ቅንጡ መኪና ይዘህ ለመውጣት ህሊና አይፈቅድም። ምክንያቱም ከቤት ወጥተህ እስክትመለስ በየመንገዱ ተቸግሮ ማደሪያና የሚበላው አጥቶ የሚለምንህ አለ። በዚህ ሁሉ ውስጥ አንተ አለኝ ብለህ በዚህ ህዝብ ላይ ልታይ ማለት ምን ያደርጋል? አንድ አባባል አለ፣ ደሃ በበዛበት ሀገር ሀብታምም ደሃ ነው። በየመንገዱ የምታየው ሁሉ እናት አባት እህት ወንድምህ ነው። ታዲያ ማን ላይ ነው ይህንን የምታደርገው? ስለዚህ እኔ የማሽከረክረው መኪና በጣም የወረደ ባይሆንም መካከለኛ ነው ሲል በእንግድነት በቀረበበት ፕሮግራም ላይ ምላሽ ሰጥቷል። ይህ ንግግሩ ታዲያ የብዙ ኢትዮጵያውያንን ልብ ነክቷል። እዩኝ እዩኝ ልታይ የሚሉ በበዙበት በዚህ ወቅት ሀብታም ሆኖ የተለያዩ ውድድሮች ላይ በማሸነፍ ቀዳሚ ሆኖ በውድድሮች ያገኛቸው ሽልማቶች በላቡ ለፍቶ ባፈራቸው ጥሪቶቹ እንደፈለገ መሆን እየቻለ በሌሎች ዓለማት ያሉ አትሌቶች ሊያደርጉ የሚችሉትን ሁሉ ለማድረግ የሚያግደው ነገር የለም። ይሁንና ግን እሱ ህሊናዬ አይፈቅድልኝም ሲል ነበር ለቀረበለት ጥያቄ ምላሽ የሰጠው። በበቆጂ ተወልዶ በዓለም የሩጫ መድረክ የነገሰው አትሌት ቀነኒሳ በቀለ ከፈረንጆቹ 2003 የዓለም ሻምፒዮን አንስቶ ጉዳት እስከፈተነው ድረስ ድልን በድል እየደረበ የዘለቀ ታላቅ አትሌት ነው። በ21 ዓመቱ በዓለም አትሌቲክስ ሻምፒዮና በ9 ቀናት ልዩነት የ5000ና የ10000 ሜትርን በማሸነፍ የመጀመሪያው ሆኗል። በአትሌቲክስ መስክ ላስመዘገበው ዓለም አቀፍ አስተዋጽኦ ዋሽንግተን ዲሲን ጨምሮ በ3 የዩናይትድ ስቴትስ ከተሞች ጥቅምት 6 አትሌት ቀነኒሳ በቀለ የሚታወስበት እንዲሆን ተሰይሟል። In recognition of the global impact of his athletic feats. ሺና በ10000 ሜትር ያስመዘገበው ሪከርድ ለ16 አመታት ያህል በማንም ሳይደፈር ተጠብቆ እስከ 2020 ድረስ ዘልቆለታል። የምንግዜም ታላቅ ሯጭ ሲሉም ብዙዎች ያወድሱታል። የኦሎምፒክና የዓለም ሻምፒዮናው ቀነኒሳ በቀለ ከአርሲ ዩኒቨርሲቲ የክብር ዶክተሬትም ተበርክቶለታል። ይህ ታላቅ አትሌት ቀነኒሳ በቀለ በእንግድነት በቀረበበት ገመዳ ሾ ላይ ያለውን ነባራዊ እውነታ በመግለጹ ጀግናችን የሚሉ መወድሶች እየቀረቡለት ይገኛሉ። የክብር ዶክተር አትሌት ቀነኒሳ በቀለን እኛም ባንድ ወቅት ባገኘነው አጋጣሚ ትሁት መሆኑን አስተውለናል። ከኖርዌይ እሱን ለማግኘት በሱ አድናቆት የተሞሉ ሁለት ታዳጊ ልጆቻቸውን ይዘው የመጡ ቤተሰቦች የፕሮግራማችን እንግዳ ነበሩ። እነሱ የሚፈልጉት አንድና አንድ ልጆቻቸው ቀነኒሳ በቀለን እንዲያገኙት፣ አቅፈው እንዲስሙት፣ እንዲጨብጡት ብቻ ነበር። የልጆቹ ምኞት ይህ ነው። እጅግ የሚያደንቁት የሚወዱት አትሌት ነውና እሱን ለማግኘት ከኖርዌይ ኢትዮጵያ መጡ። ዳዊትና ዳንኤል የወደፊት ህልማቸው ልክ እንደ ቀነኒሳ ሁሉ በአትሌቲክሱ ዘርፍ ትላልቅ ድሎችን ማስመዝገብ ነው። እናም እናታቸው ኢትዮጵያዊት በመሆኗ በቀላሉ ይህንን አትሌት እናገኘዋለንና ወደ እናታችን አገር እንሂድ ብለው ነበር ወደ አዲስ አበባ የመጡት። ይህንኑ ጉዳይ ይዘው የፕሮግራማችን እንግዳ ከሆኑ በኋላ በማግስቱ ነበረ እኔን ለማግኘት ከባድ አይደለም፣ ይህን ያህልም መፈለግ አያስፈልግም፣ እኔን ማግኘት ይችላሉ ሲል ቀጠሮ የሰጠን። ለምምድ በሚያደርግበት ስቴዲየም ተገኝተን መጠነኛ ቆይታ አድርገን ነበረ። ይህንን ንግግሩን ተከትለን ትሁትነቱን ማሳያ ነው ብለን ስላመንን ከአንድ ዓመት በፊት ያደረግነውን ቆይታ በመጠኑ ልንጋብዛችሁ ወደድን።
አስተዋይ አይጥፋም እንላለን። ዴቪድና ዳንኤል ቀነኒሳን ለማግኘት ከኖርዌይ ድረስ መምጣታቸውንና እጅግ በጣም እሱን እንደሚያከብሩት እንደሚወዱት መንካት ሁሉ እንደሚፈልጉና ቤተሰቦቻቸው ቀነኒሳን ለማገናኘት ብዙ ጥረት እንዳደረጉ ገልጸው ነበር እንደተከታተላችሁ። እዚም ለመምጣት የወሰንበት ከትምርት ቤታቸው አቋርጠን ቀነኒሳ በቀለል ለማግኘት በሁለተኛ ደረጃ እንግዲህ የኔ ትልቁ ልጄ ዳዊት ነው። 1 ሰዓት ከ32 ደቂቃ ያለው ደጋግሜ በመደወል ጥረት አረኩ ግን አልተሳካም። አንተ ብትረዳኝ እንደ ኢትዮጵያናት አባት ልጆችን ብታገኝልኝ ደስ ይለኛል። አንድ ስልክ ተደወለልህ? ከዛ ከልምምድ ገብተህ ነበር ለዛሬ ቀጠሮ ያስክ? የእውነት ያለንን አክብሮት መግለጽ ፈልጋለሁ ቤተሰቡን ወክዬ እንደ ሀገር። ምንም ችግር የለም። ያው ይሄኮ ያው መታደል ነው። ያው የሚወድሽ በተለይ ወጣት ሆኖ እንደዚህ ህጻናቶች ሲወዱሽ በጣም ክብር ነው የሚሰማኝ። ምክንያቱም ነው ለየት ያለ መውደድ ነው አይደል? አዎ በጣም። እና ከውጪ እዚህ ድረስ መጥቶ እኔም ፍለጋ ሲመጡ ያው በጣም የሚሰማኝ ለኔም ትልቅ ነገር ነው የሚሰማኝና እንግዲህ ነገሮች ሁሉ ለበጎ ነው ይባላልና ለነሱም የኔን ማግኘት አንዳንድ ምክሮች እንዲያገኙ የወደፊት ጣፋንታቸውንም በደንብ እንዲያስቡበት የሚሰሩትን ነገር ተጠንቅቆ እንዲጓዙ ያው መንገድ የሚከፍትላቸው ይመስለኛል። እኔ በጣም ደስተኛ ነኝ። በቀላሉ ምናገኛ አይደለም። ምክንያቱም ያለህበት ደረጃ ያለህበት ክብር ያለህ ሪከርድ በቀላሉ ምትገኛ አይደለም። ለኛ ብርቃችንም ወርቃችንም ነህ። ይሄንን መግለጽ ይኖርብናል። ግድ የለሽ ምንም ማካበድ የለበትም። ይገኛሉ ምገኝበት ታይም ይገኛሉ። ኦፍ ኮርስ በስራ ሰዓት ላታገኙ ትችላላችሁ ግን በፕሮግራም ተደውሎ ሰው ይገናኛል። ምንም ያው ባለችኝ ጊዜ ይኖረኛል። በዛ መሰረት ይገኛሉ። እንደዚህ ለሚፈልገኝ ከልቡ ፍቅሩን ለመግለጽ ማግኘት የሚፈልገውን ሰው ምንም ያው ከፕሮግራሙም ከስራዎችም ቀንሼ አገኘዋለሁ። ይሄው አይተናል። ይሄንን ባፋጣኝ አይተናል። የነሱ ፍቅር ትንሽ ጠንከራ አለ። እንዴት አየው አጋጥሞ ያውቃል? አዎ በጣም የነሱ በጣም ተለየብኝ። ምክንያቱም ከውጪ አገር ውስጥ ድረስ የመጡ ምናልባት አንዳንድ ሰዎች በአጋጣሚ ሲመጡ ያው ያገኙኛል ግን የነሱ በዚህ እድሜ ደግሞ በዚህ በተለይ ባሁን ሰዓት እንኳን ዩሮፒያን ይቅርና በሀገራችንም ወጣቱ ወደ ተላየ ሱስ ነክ ነገሮች ወደ ተላየ ዩቲዩብ ላይ ቪዲዮ ላይ በኢንተርኔት በሚጠመድበት ሰዓት ላይ እንደዚህ የነን ወደ ስፖርት ተስቦ እኔ ሰራቸውን ታሪኮች በማየት እኔ ለማግኘት በዚህ እድሜ መሞከር የለም አይደረግም። ምክንያቱም ኢሮፕም ያው በትንሹም ቢሆን እናቃል። ጠዋትም ስለሱ ነው ለሊትም ከንቅልፉ በርግጎ ተነስተ ቀነኒሳል መጣሞ ይያለን ያደረው። It's a good feeling but that's why we travel to Ethiopia because we want to meet Kenenisa and we want to see the country Ethiopia. አግበትከ ባለ ብሮ በጣም ደስታ ተሰምቷል። በጣም ደስ ይላል። የልጆች ደስታ ደስ ያሰኛል። ባህር አቋርጠው መምጣታቸው እንደዚህ ለስፖርቱ ላለው ፍቅር አንድን ሰው እንደ ሮል ሞዴል ወስዶ ጥሩ ለሰራው ፎሎ ለማድረግ እንደዚህ ታሌንቱን ፍለጋ እንደዚህ መጓዝ ቀላል አይደለም። ይሄን ደግሞ የቤተሰብ ቫልዩ የቤተሰብ አላፊነት ቦታ ትልቅ ቦታ የሚሰጥ ነው። ይሄ ተፈርሞ የተሰጣቸው ነው። ያንተ ፊርማ ነው? አዎ። ቲሸርት ቲሸርቱ ላይ ሌላም ለሁለቱም ስጦታ በራሱ ስም ፈርሞ ስጦታ ሁሉ ተዘጋጅቶላቸዋል። እጅግ በጣም ደስ ይላል። እዚ እዚ ያው ለናንተም ወጭት ኢትዮጵያ መጣችሁ ለናንተም ጭምር ነው። እጅግ በጣም ደስ ይላል። በጣም ነው ደስ የሚለው። ይሄ ዳንኤል የዴቪድ ነው። አመሰግናለሁ። ለፋዘርም ደሞ ለፋዘርም የኢትዮጵያ አርማ ያለበት የኢትዮጵያ ፍላግ ነው። ለሽ ሌላ ደሞ ያው የኢትዮጵያ ቡና ቡና ያው ለቤተሰብ ቡና
የኢትዮጵያ ቡና ያው ልጅ ቡና አይጣጣም ብዬ አው ልጅ ቡና አይጣጣም ለነሱ ስለዚህ ትልቅ ስጦታ ነው ምን ተሰማው አልጠየኩትም ኦኬ ኖ ላይክ ፋንታስቲክ ያ ላይክ አንሪል ባት አም ሶ ሃፒ ቱ ሚት ከነኒሳ ኦ ስፔሻሊ ፎር ማይ ኪድስ ሂ ኢዝ አወር ቢግ አይዶል my idol and especially the kids yes በነገራችን ላይ የሚበላውን ሁሉ ምግብ ነው የሚጠይቁኝ ቀነኒሳና ዴቪድ ዊልከን ማት ዶከሊከ ቤስት ኢትዮጵያ ካንሽ ዶሮ ሽሮ ኦ እንጀራ ቀነኒሳ የሚበላው ምግብ ሳይቀር ነው የሚሮጠው ብቻ አይደለም የሚበላውንም ነው የሚጠይቁኝ ምን ይበላልልሻቸው እንጂ እኔ እንደሚመስለኝ እንጀራ ዳቦ ሽሮ ያደግንበት ስለሆነ ፒዛ ደሞ ያ ውጭ ስትመጣ ለመሮጥ ይበላል ነውና በጣም ነው የሚወዱህ እግዚአብሔር አምላክ በዚህ ላይ ከልጆች ጋር እድሜን ጨምሮ ይስጥህ እነሱም አድገው ደግሞ በሀገራቸው ጠርተው እንደዚህ አቅፈው ፎቶ ተነስተው ለማመስገን ያብቃን አክብረህን ስለመጣን ሚዲያውን ሚሲየም አንቺን ጨምሮ ሁላችሁንም ረጅም እድሜ ይስጥልን እናመሰግናለን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ